Ethiopia. በሀገር ውስጥም ሆናችሁ ባህር ማዶም ርቃችሁ ያላችሁ እንቁ የሀገሬ ልጆች እንደምን አላችሁ? እኔ ከእናንተ ናፍቆት በስተቀር ደህና ነኝ። ሰላም ኢትዮጵያ፣ አከም ኢትዮጵያ፣ አሻም ኢትዮጵያ። የምንገኘው ግራንዴሊያን ሆቴል ነው። ዛሬ ሰላም ኢትዮጵያ ከልፍኙ አንድ እንግዳ ጋብዟል። እንግዳይ በኢትዮጵያ ሙዚቃ ጉልህ ድርሻ ያለው ቤተሰብ አባል ናት። እርጎዬዎቹ፣ ብርቱካን፣ የሽመቤት፣ ንጋቱ፣ ኢየሩሳሌም እና እናና ዱባለ። የድምጿ ነገር አይን ነገር፣ ከልቧ ድምፃዊ ናት። በቅርቡ አትሽሺ ጀንበር የተሰኘ ግሩም አልበም አስደምጠናለች። ፍቅር በእኔ ጸንቶ ሊያስቸግረኝ እንዳሰመኝ የሚለው ነጠላ ዜማዋ ከዳር እስከ ዳር ተደምጦለታል። ያኔ በልጅነት በአፍላ እድሜ ከሙዚቃ የጀማመራት ፍቅር ዛሬ ባህር ማዶ ተሻግሮ አዲስ ዜና ይዞ መጥቷል። ስለ አዲሱ ዜና፣ ስለ ሙዚቃና ህይወቷ ስል ጋብዣታለሁ። ክብሯትና ክብሯን ድምፃዊ መሰሉ ፋንታውን በጭብጨባ እንቀበላት። እንዴት ነሽ? እንዴት ነው? ሰላም ነው? ሰላም ነው? አለሁልሽ። ሰላም። እንኳን ደህና መጣሽ። እንኳን ደህና ቆየሽ። ስላገኘሁሽ በጣም ደስ ብሎኛል። እኔም ደስ ብሎኛል በጣም። ሁሉ ሰላም? ሁሉ ሰላም። ቤተሰብ እንዴት ነው? ቤተሰብ ሰላም ነው፣ እግዚአብሔር ይመስገን። እርጎዬዎች ደህና ናቸው? ህዝብ በጣም ናፍቋቸዋል። ሁሉም ቤተሰባችሁ እንዳለ ሙዚቃ ላይ ያለ ስለሆነ እውነት ነው። ከእናንተ ጋር አንድ ፕሮግራም ብሰራ ወይ ቤት መጥቼ ሙሉ ቤተሰቡ ባለበት ሁሉ ጊዜ ብዬ አስባለሁ። እኛ ፕሮግራም ላይ ሰላም ኢትዮጵያ ላይ ምሳሌ የሚል የፕሮግራም ምዕራፍ አለን እና ኢትዮጵያ ላይ ትልቅ ስራ የሰሩን ሰዎች የማስታወስ እንደዚህ ሰው እንዲያስታውሳቸው የማድረግ እንግዲህ በዚሁ ቃል እያስገባች ነው። አንድ ቀን እመጣለን። ዘፈናችን ወንዝ ተሻግሯል። እውነት ነው። እንዴት ነው እስኪ ስሜቱ? እንዴ በጣም ነው ደስ የሚለው። አስበሽ ነበር? ጠብቀሽ ነበር? ይሄ አይ አልጠበቅኩ። አልጠበቅሽም ነበር አይደል? ፍጹም አልጠበቅኩ። ለየት ያለ ስሜት የመጀመሪያሽ ነው ለኢንተርናሽናል ለውጪ ስትወጪ? በምን ሁኔታ ላይ ሰማሽ? አይ ሰው ነው ማን ነው አንድ ሰው ነው የደወለልኝ። ሬዲዮ ላይ አንድ ጋዜጠኛ ነው የደወለልኝና አይተሽዋል ወይ ምናምን ሲለኝ አላየሁትም አልኩት። እሺ። እና ሊንኩን ላከልኝ ማለት ነው። አንቺ አላወቅሽም ነበር? ምንም የማውቀው ነገር የለም ማለት ማን እንዲህ? አይ ምንም የማውቀው ነገር የለም። ይገርማል። አንቺም አልተጣጣፍሽምም? እንደዚህ ሙዚቃ አይተው ነው ቀጥታ ወደውት? አዎ። እንግዲህ ደግሞ እንትን ሚውዚክ ቪዲዮም የለውም ክሊፕም የለውም? የለውም የለውም። በድምጽ ብቻ ነው ታይቶ? በድምጽ ብቻ ነው። በጣም ደስ ይላል። ከዚህ በፊት አፍሪካ የሚያሸነፉ ብዙ ዘፋኞች አሉ። በእርግጥ አሉ፣ አውቃለሁ። ከዚህ ሄደው እና ሄኖክ ማህሪ አለ፣ ቤቲጂ አለች፣ አብርሃም በላይን አለ፣ ጸደኒያ ገብረ ማርቆስ አለች፣ ሀመር ማላባታ ትዝ ይሉኛል። አብርሃም በላይን ነው። እና እነሱ እንዳሉ ትዝ ይለኛል። አሁን ቀጣዩ ደግሞ አንቺ እንደምትሆኝ እንግዲህ በጣም ተስፋ እናደርጋለን። ያወቀበትማ ነው። የታጨበት ዘርፍ ቤስት አርቲስት ዲዮ ኦር ግሩፕ ኢን አፍሪካን ትራዲሽናል የሚለው በአፍሪካ ላይ ባለ ባህላዊ የሙዚቃ ዘርፍ ነው የታጨው። እዚህ ላይ ብዙ አገራችን ላይ ከአንቺ ጋር ከታጩት ውስጥ ልጅ ሚካኤል እና ማይኪ ሾው አሉ አብሮች መሰለኝ። እና ይሄ አገራችን ላይ እንደዚህ ሙዚቃው እንደዚህ አንድ ደረጃ ሲራምር ለውጭዎቹም ለካ ይመጥናል፣ ከስሜትም አልፎ ለካ ብዙ ይሻገራል የሚለው ነገር ያስደስታል። እውነት ነው። በአጠቃላይ ግን ስሜቱ ጥቅል ብሎ ሲገለጽ ያንቺ ብቻ አይደለም አይደለ? አዎ በጣም። ቤተሰብ ምን ተሰማቸው? እርጎዬዎች እንዴ በጣም ነው ደስ ያላቸው። የሚገርምህ ልጁ ነገረኝና ከዛ ደግሞ እህቴ አይታው ነገረች ማለት ነው። ከዛ አክስቶቼ አሜሪካን ሀገር ነው የሚኖሩት እነሱም ሁሉም ማለት በደንብ ስላልተለቀቀ የተወሰነ ሰው ጋር መሰለኝ እንትን ያለው ማለት አደራረሱ። አዎ አደራረሱ። እና በአፕሊኬሽን ወጣ በሲዲ ብዙም እና ሁሉም ሰው ከዛ አደረ። በጣም ደስ ይላል። እና እግዚአብሔር ካንቺ ጋር ይሁን ምናምን ነው የሚጽፉልኝ ኮመንት። በጣም ደስ ይላል። በጣም ነው ደስ የሚል። አሁን ካለው ከወጣቱ አድናቂዎችሽ ጋር ከወዳጆችሽ ጋር በቲክቶክ ስትገናኝ አይቻለሁ። እና በጣም የተለያዩ አይነት አድናቂዎች አሉሽ? አዎ። እና ከነሱ አድናቂዎች መካከል አሁን ቢያገኙሽ በጣም የሚፈልጉ አሉ? የሚሰጡሽ አስተያየት ይህን ዝፈኝልን? አንቺም እንደ ቤተሰብ ነው እያናገርሻቸው ያለሽ። እና እንዴት ነው አሁን ከአዲስ ትውልድ ጋር ማገናኘት ቲክቶክን ስለመጠቀም እንዴት አሰብሽ? አንቺ እንዴ በጣም ደስ ይላል።
ማለት የእውነት ነገርህን ነው ሼር የምታደርገው። ስለዚህ በጣም ነው ደስ የሚለው። አሪፍ ስሜት አለ አይደል? አዎ። እስቲ ብዙ አይነት አድናቂዎች አይቻለሁ ካንቺ። በጣም በጣም ይወድሻለሁ ትወድሻለሽ ብዬ የመረኩት አድናቂ አለ? እሷን ወይ እሱን አይተን እንመለሳለን ማለት ነው። እርሽን ከፍ እርሽን ከፍ። ደረጃ ነው። አሁንም ከፍ። እሺ ቁጭ በይ እስቲ። ምን ተሰማሽ እስቲ? ኧረ እኔንም እያየሽ እኔ ረስታችን ይድረስ። ምን ተሰማሽ? የምታገኘ መስሎሽ ነበር? ምን ያህል እንደምትወጃት ንገሪያት። ቃላት ጠፋብኝ። በጣም ነው የማደንቅሽ። ድምፅሽን በጣም ነው የማውቀው። አመሰግናለሽ መስዬ። በፌስቡክ በቴሌግራም በፌስቡክ በቲክቶክ ማለት እንደምትወድሽ ኮሜንት እንደምታደርግ ነው አይ ነበር እና በዛ ነው ያናገርኳት። ከዛ ስልክ ተቀያየርን እና ሞክራለሁ ምናምን ያልኳት ካገኘኋት ምናምን ብያት ነበረ። እንግዲህ ከዚህ በፊት አውርቻታለሁ። መልካ ፕሮፋይል ያለው ፊቱ ሲሾማ ስታስታውሽ ጓደኛ ነግሬያታለሁ። የቱን ዘፈን ነው በጣም የምትወጪው? ከአዲሱ ወይ ልምጣ ወይ ልምጣ የሚለው ከአዲሱ አልበም ከመጀመሪያው ተከለል የሚለው በጣም ነው የምወደው። ከነጠላ ዜማዎቿ ማለት የፌስቡክ ፕሮፋይልሽ አንቺም ኤልያስ መልካ ነው የእሷ አያይዘሽ ማለት ከእሱ ጋር መጣመሯም ያም ነገር ነው የጨመረብሽ ወይስ? አይ ከበፊትም የድምጿን ከለር ነው የምወደው፣ ግን አሁን አልበም የሰራችው ደግሞ በጣም ነው የሚያምረው። ከእሱ ጋር የሰራችው ማለት የምትያት ነገር በጣም ስለምወደው መሰለኝ አዲሱም ስራ ያደርጉት። ከዛም በፊት ያለውን ስራውን አውቀዋለሁ ቤተሰቦቿን በሙሉ ማለት። ቲያትር ተምረሻል አንቺ ማለ? የእነዚህ አይነት ፍላጎት ምናምን ድምፅ ሞክሪም አንቺ? ድምፅ እንኳን ብዙ አሞክሪም? ለክፉ አልሰጥም። ያው ያደግኩበት አካባቢ ሁሉም እየዘፈነ ነው የሚያድገው፣ ጎጃም አካባቢ ስለሆነ ያደግሽ እና የምትሞክሪ ዘፈን የለም? አንድ በአምስት ሞክሮ የለ። እኔ ቲያትር ነው ድምፅ ላይ በእሷ ፊት መስፈን ከባድ። አይ ችግር የለም መስፈን ከባድ ለማበረታታት ይቅል። ጉንፋን ይዞኛል። በጣም አንቺ ከምትወጁ ዘፈን መሰል እንድትጫወት ልጅ የምትፈልጋል? ላወቀበትማ ከአዲሱ አፍሪማ ላይ የታጨችበት ማለት ነው። እንዴት እሱን መረጠች ግን? ያይ በጣም ነው የምወደው እሱ ሙዚቃ ቅንብሩ። በደንብ ነው የምትሰኘው ማለት አልበሙ ላይ ያለው ነገር በጣም ነው እየለየሽ የምትሰኘው? አውቃቸዋለሁ በደንብ። ሁሉንም ታውቂያቸዋለሽ? በጣም አሪፍ ነው። በዚህነተ ግርማ የሚለውም ትግርኛው የሰርግ ዘፈኑ እሱን እወደዋለሁ በደንብ ከአዲሱ አልበም ማለት ነው። ሁሉም ታውቂው ማለት ነው። በእርግጥ መስዬ በጣም ብዙ አድናቂ ነው ያለሽ። አሁን እንደው አንድ ለምልክት አንድ ሰው እሷ የእሷን ፍቅር በጣም ስላየሁት ኬዳ ስለሚያለው ቁርኝት ኮሜንት ላይም ብዙ ነገር ላይ ስላየኋት ነው እሷን የመረጥኩት እንጂ ቢፈቅድና በጣም ብዙዎችን ብታገኛቸው ደስ ይለኝ ነበር። እና ስራዎችን ምርም ታውቀዋለች ማለት እሷን በማታስበው ሁኔታ ነው ቀስ ብዬ ክሮስ ቼክ እያልኩ የጠየኳት ነበር። እና በዛ መንገድ ነው ያወቁትና ያወቀበትማ አልበሙ ላይ ቁጥር 9 ነው። ዜማ ኤልያስ መልካና መሰሉ ፋንታውን ይላል፣ ግጥም ኤልያስ መልካ ይላል ማለት ነው። ስለዚህ መሰሉ ፋንታውን ትጫወትልኝ ነው የምትይኝ? እንግዲህ አልበሜን ገዝተው ያደረኩት እሷም ሁሉ ማለት ነው። ታር ላይ ገዝቻለሁ። ልሞክረው ነው። ሞክሪያ ድንገትም ስለሆነ ላወቀበትማ
ፍቅር መቼ ያስከፋል? አይ ይቅርብ ይበኔ ማለት አልበቦችን ሰማቸው ትንሽ ውስጤ ይረበሻል። ለዛ ነው ካለው ጊዜ ያው ጊዜው እንደምታየው እሱ ብቻ ሳይሆን ትንሽ ብዙ ጊዜ ከኤልያስ ጋር ስለሚገናኝ ብዙ አሁን ስጋበዝም ከአልበቦች አልዘፍም አብዛኛው ጊዜ ከድሮ ነው። በቃ ከድሮ ጋብዣታ በቃ እንደዚህ ከድሮ። እሺ ጓጉቼ ነው ራስ ያለሽ ተከለል ሚለውን እሺ ተከለል አሻቅቤ ባዬ ጭራ ለሰማይ አጉልኩዬ ባዬ ወላዋዬ ካልጋ ላይ ብተኛል እንቅልፍ ማላይ ካንተ መለየቱ አይጣል አይጣል ትዝታ ናፍቆቱ አይጣል አይጣል ትዝታ ናፍቆቱ። ስምሽን አስጠቂ፣ ስምሽን አልነገርሽኝ። መተመልከት ጸዳይ ተሾመ ያው ሚጡ የሚለው ፌስቡክ ላይ ተላለፈ። ስለዚህ ይሄኛው ደግሞ መሰሉ ፋንታውን ላንቺ በስጦታ የሚሆን ፈርማልሽ ሰጥሻለሽ ማለት ነው። አልበሙ እንደሚወርድ ተስፋ አለኝ፣ ግን ከሷ ፊርማ ሲሆን ደግሞ ላንቺም ትንሽ ለየት ያለ ስሜት ይሰጥሻል ብዬ አስቤ ነው። አልበም በዚህ አጋጣሚ ከነ ክብሩ ሲያዝ ደስ የሚል ይመስለኛል። አሁን ሁሉን ነገር ያካተተ ነገር ነው። ፎቶ አለ እዚህ ጋር ከእንደገና ከእሱ አልፎ ደግሞ እያንዳንዶቹ የዘፈኖቹ ግጥማቸዋል እዚህ ጋር ተያይዞ እና ሰው አዲስ አልበም ሲሆንም አብሮ እየዘፈኑ የሚሄድ አይነት ነገር ነው እና ሁሉ ነገሩን እንደ መጽሐፍ የሚቀመጥ ነገር ነው አልበም። በነገራችን ላይ እንደ ታሪክም ሆኖ የሚቀጥል ነገር ስለሆነ መስዬ እንግዲህ እዚህ ላይ ፈርማለሽ፣ ከዛ በኋላ ይህን ስጦታሽን ትወስጃለሽ ማለት ነው። ትልቁ የምፈልጊው ነገር ይሄ ነው ብዬም ስላሰብኩኝ ነው። እዚህ ጋር ከተፈረመ በኋላ እኔ ያስተካክለዋል። ሌላ ግን እኔም በጣም ደነገጥኩኝ። ቅርታ መሰሉ ራሱ ነች እየደነገጠችው። ከዛልፈ እስክሪፕቴን ብቻ ስጡኝና መናገር የምፈልግ ነገር ካለ የመጨረሻ እድል ስጥ። እኔ ስለ እሷ የምናገረው ሁሌ መርጣ ስለምትሰራ በጣም ወዳታለሁ። ማለት ዝም ብሎ የተሎ ተሎ ስራ አይነት አይደለም የምትሰራው እና ከዚህም በኋላ እንድትቀጥል ጥሩ ባለሙያ ጋር እንድትሰራ መድረክ ላይ ተጠቀልሽ። መድረክ ላይ መመሲያውን አንዳንድ ቦታዎች እየሰራች ነው መድረክ ላይ አሁን ባለበት ሁኔታ የት የታለች ነገርያት እና አንዱን ጋብዛታለች። አሁን ያው ጊዜው እንደ ጥሩ ስላልሆነ ያው ክለቦች ተዘግተዋል። ስለዚህ እንግዲህ ሲስተካከል እናሳውቅሻለን ማለት ነው። አንድ ምንም ተገብለሽ በጣም እናመሰግናለን። ሰኞት በቅጫ ባ በጣም ነው የምናመሰግነው። ሰላም ኢትዮጵያ። የአድናቂዎችሽ ነገር በዚህ መንገድ ነው እና ሌሎቹንም ጊዜ እየጠበቅን በዚህ መንገድ ብናገኛቸው ደስ ይላል። ደግሞ ዘፋኝ መሆን ይፈልጉ አሉ። ከእንደገና አንቺን እያዩ ደግሞ ብዙ በቃ የሚነሳሱ ሰዎች አሉ እና ከዛ አንጻር ያወቀበትማ ሲታጭ አንቺ ነሽ። የመጣጣፉን ጉዳይ የምናምን የፕሮሰሱን ጉዳይ ማን የጨረሰው? አይ እንግዲህ ይህንን ፕሮሰስ የሚጨርሰው ያለ ይሳቃል ፕሮሞሽን፣ ይሳቃል ኢንተርቴንመንት እሱ ያለውን ነገር ነገረኝ ምናምን ከሱ ጋር ነው ማለት ነው። ያ አውራታችሁት ነበር እንጂ አንቺ በግልሽ የተጣጣፍሽ ወይ አንቺ አልበም ያሳተመው አካል አይደለም ተጽፎ በዛ መንገድ ያመጣው? አላየሁም፣ አላቅም፣ እሱን አላቅም። እሺ እሺ፣ ስላትሽ ጀምበር አልበም ያው ብዙ ሰዎች ነው የተሳተፉበት፣ በግጥም በዜማ በቅንብርም። አብዛኛውን ግጥምና ዜማ ላይ ኤልያስ መልካ እንደ መኖሩ መጠን እነ ምስራቅ ገረደውን አይቻለሁ፣ እነ ሀብታሙ ቦጋለን አይቻለሁ። ብዙ ሰዎች አሉ። ሞገስ ተካ አለ። እስቲ ታምራት ደስታ ከኤልያስ ጋር አንድ ዜማ አለ አይደለ? ዛሬ አንቺም ዜማ አለሽ። ያወቀበትማ ከኤልያስ ጋር አብራችሁ የሰራችሁ ዜማ ነው። ዜማ ደራሲ ነሽ እንግዲህ። ያው ሲመጣ ሁለተኛ አልበምሽ ነው ይሄ? እውነት ነው። አቀባበሉም ሰውም ብዙ ነገር ላይ እንትን ብሎ እንዴ። በጣም ማለት አልበቤ ላይ በጣም ብዙ ሰው ደስ ብሎት ነው የሚሰጠኝ ኮሜንት ለእኔ ማለት ነው። ምክንያቱም በጣም ሁሉም ሰው በስማ ማይል የለም ማለት
ጥሩ ስራ ነው የሰራሽው ናምን ነው የሚሉት። ደስተኛ ነኝ በጣም። እኔ በዚህ አልበም ላይ በተለይ ቪዲዮ ሆኖ ከወጣ በኋላ ነው መሰለኝ ሌሎችም እንደዚህ ሙዚክ ቪዲዮ ካላቸው በዚህ ደረጃ ይመራሉ ብዬ አስባለሁ። ግን ወይ ልምጣ ወይ ልምጣ የሚለው ዘፈን በጣም በቃ አንጀት ውስጥ የሚገባ ነው። አብዛኛው ሰው ስሜቱን በደንብ ያየበት ሙዚቃ ነው። ላንቺ እንዴት ነው የሚገለጸው እሱ ነጠላ ዜማ? ወይ ልምጣ ወይ ልምጣ ያው ራሱ ኤልያስን ነው ለኔ የሚገልጽልኝ። ምክንያቱም የሚፈልገውን ስሜቱን ሀሳቡን ነው የገለጸበት ገባ። ስለዚህ ምን እኔ እሱን ስሰማ ልቤ ነው የሚሰበረው። ደግሞ አሁን እንደዚህ ቢያይ ወጥቶ እንደዚህ ውድድር ላይ መቅረቡ ምንም ቢኖር ደግሞ የበለጠ ነው ማለት ነው። ደስ ይላል። ያው በሚዚክ ቪዲዮ ከወጣ በኋላ ብዙ ሰው ጋር የደረስከው ቅድም እንዳልኩት፣ ግን ያለው ስሜት በጣም እንትን ያለ ነው። እኔ ለዛውም ሳስበው የሙዚቃ ቪዲዮ ራሱ ገልጾ የሚጨርሰውም አይመስለኝም። እውነት አንዳንድ ዩቲዩብ ላይም ኮሜንት ሳይ ከሀሳቡ ጋር አንዳንድ ሰው የራቀበት ይመስለዋል። ምና እንዴት ናቸው የምትያገ የዘፈኑ ሀሳብና ቪዲዮ አብሮ ሄደዋል ገልጾ ሚሻል? ምንድን ነው ያው አንድ የተሰራ ነገር እንትን ማድረግ አይቻልም፣ ኦልሬዲ ተሰርቷል። ስለዚህ እናስተካክላለን በሚለው ይያዝልኝ። ሌላ ልክ አንድ በአንድ ሙዚቃ ዘርፍ ሲታጭ እኛ ሀገር ብዙ ሰዎች ታጭተው ያውቃሉ ከዚህ በፊት ብዙ ሰዎች እና ብዙ ጊዜ ታጭተው ሙዚቃችን በቂ ሆኖ አቅም ኖሮት ሳለ የኛ ድምጽ አሰጣጥ ብቻ ገብተን ኢሜል ከፍተን መሰሉ ፋንታው የሚለውን ክሊክ አድርገን ባለማድረግ ብቻ ብዙ የኛ ሀገር ሙዚቀኞችን እድል አሰጥተናል ብዬ አስባለሁ። እና እንግዲህ ብዙ ሰዎችም ቦታ ያደረጉ ይመስለኛል የሙያ ባልደረቦች ሼር ሲያደርጉ አይቻለሁ። እና በጣም ብዙ ሰው ሰዎቹ ከሚሰጡት ሙያዊ አስተያየት ውጪም የህዝቡ ድጋፍ በጣም ያስፈልጋል። በጣም እውነት ነው። ብዙ ሰው እንደሰጠሽ በጣም ብዙ ሰዎች እንደውም እኔ ብዙም አልነበርኩም ማለት ቆይተሽ ፖስት ያደረግሽው ራሷ? አዎ ማለት አንዳንዴ ከእውነት የራቀ ነገር ሊሆንብህ ይችላል። አንዳንዴ የሆነ ነገር ተፖሰተ ብለህ አብረህ ሼር ማድረግ አትችልም። እንደዛ ነው ማለት ነው። ስለዚህ አንቺ መስፈኑ ላይ ነሽ? እኔ መስፈኑ ላይ ነኝ። ሌላ እና ግን በጣም ብዙ ሰው ነው፣ በጣም ነው የማመሰግነው የኢትዮጵያ ህዝብ። በጣም ለእኔ ያላቸው ፍቅር በጣም ነው ደስ የሚለው። በጣም ስፔሻሊ ሴቶች ሴቶች በጣም ይወዱሻል። ወይ በጣም ነው የሚወዱኝ ሴቶች በጣም። እኔም ደግሞ ሴት አክባሪ ነኝ። ወንዶቹ ምን ነው ቀነሱ? ወንዶቹም ይወዱኛል። እሺ። ያ ግን ብዙዎቹ አያለው ኮሜንት የሚያደርጉልሽም ብዙ ሴቶች አሉ። በጣም በጣም ብዙ ሴቶች አሉ። ባንተ ነው ማማሪ ከዚህ በፊት በጣም ያሳወቀሽ ባንተ ነው ማማሪ የሚለው ዘፈን ነው አለ። እሱ ዘፈን ኤልያስ ሪሚክስ አድርጎታል እዚህ አልበም ላይ ማለት ነው። እና በጣም እርቅቅ አድርጎ ነው የተጫወተው። እንዴት አመጣ ሀሳቡ? አንቺ ነሽ እንደሰለም? እንደዚህ አይነት ሀሳብ አልሰጥም። ራሱ ነው ማለት ዘፈኑን ሁለቴ ነው ያቀናበረው ኤልዬ ማለት ነው። አሁን እዚህ አልበቡ ላይ ያለው ደግሞ ትንሽ ሪትሙ ቀዝቀዝ ያለ ነው ማለት ነው። ስለዚህ ዘፈኑን ስለሚወደው ሪሚክስ አደረገዋል ማለት ነው። ግን በጣም እኔ ራሱ እንዴት ደግሞ ብዙ ትዝታ አለ። ኢትዮጵያ ህዝብ ራሱ በአንተ ነው ማማሪ ጥቁሯን ቀሚስ ለብሰሽ እስከረፍ ነገር አድርገሻል። ጠጉርሽ ፍሪዝ ነው። እስቲ አሁን በዘመኑ ድምጽ እስቲ ወይ ጉድ ልሞክር። አሁንም ለምን መሰል መሰሉ ፋንታውንን ጋብዞ ሰው ባለሽ ድምጽ በጣም ስለሚወድሽ ካሁን በኋላ አንድ አስር ባጫ ብትዘፍኝልኝ ነው። ብዙ ብትዘፍኝ ነው ችግር የለም። ፍቅር በእኔ ጸንቱ ሊያስቸግረኝ ያው ጀማመረኝ ጀማመረኝ የልቤን ልንገር ስማይ ፍቅሬ ሰው ወድጃ ላውቅም እስከ ዛሬ የጨዋታ ለዛኪ ማርካል መንፈስን ያድሳል ያስደስታል ታይቶ አይጠገብም ሰውነትህ ውበትን ይስባል ያባብላል ባንተ ነው ማማሬ ባንተ ነው ባንተ ነው ደስታዬ ባንተ ነው ነካካይ መውደድ ነካካይ አምልኝ በሰውን ለስነካኝ አዲስ ነው ፍቅራችን አዲስ ነው ሁሉንም ያየው ባንተ ነው የኔ አለማ አይዞሽ በላባብለኝ ከእንግዲህ ያላንተ ስማናለኝ። በጣም ነው እኮ ድምጽሽ የሚያምረው ታውቂያለሽ። በጣም ብዙ ድምጽ ያን ስቱዲዮ ሳገኝ
ወይ ለምጣ ይምጣ እንደወጣ በቃ ብዙ ጊዜ ነበር ስቱዲዮስ የሚከፈተውና ሙያተኛ ራሱ በቃ እስከ ማድነቃ ቤት እሷ ድምጽ እኮ የሚልብሽ ሰው በጣም ብዙ ነው። እኔም ከድምጽሽ ካላረ ወዳጅ አንዱ ነኝ። አድናቀሽ ብቻ አይደለች። አዝማሪ ቤት ሰርተሻል ብዙ እንዴ? አዎ። የሱም ያደኩበት ነው። የሱም ነው አይደለ? ያለ ምንም ሙዚቃ መሳሪያ ወይ በማሲንቆ ብቻ ወይ በመጨብጨባ ድምጽ በጣም ያው ያ ማለት ቮካል ኤክሰርሳይዝ ራሱ ማለት ነው። አዎ። ምክንያቱም ምንድነው መሰለ አዝማሪ ቤት ስትሰራ ብዙ ቴክኒክ አትጠቀምም፣ ግን ከለርህ ራሱ የለቀቀ ራሱ ስለሚሄድ ጉሮሮክ እየተስተካከለ ይመጣል ማለት ነው። ዘፈኝ ባልንሽታት በዚህ በብር ድምጽ እኛ ምናዘፍን እሱን ታማመን ነው። በጣም ምናምን አለልም ብቻ መመሰጣለሁ ድም ያው ዘፍናለሁ ተመስጬ ማለት። እዚህ አጋጣሚ ላይ ከድምጻይት ቬሮኒካ አዳነ ጋር ዝምድና አላችሁ? አዎ። ምንድነው ግን ይሄ ዝምድና ግን በጣም እየሰፋ መጥቶ? አዎ። ምን ታረጋለ እንግዲህ ማየት የቱ ጋር ነው ግን ዝምድናው? ዝምድናው እንግዲህ ምንድነው የኔ እናት ናቴና የአባቷ የቬሮኒካ አባቷ አርቲስት አዳነ ተካ ማለት ነው። አዎ። እናቷና የናቴ እናት እህታማቾች ናቸው። ድምጽም በቃ እንዲሁ የሚወራረሰው? አዎ። አይ አዲስ ነገር ይመስለኝ ብዙ ሰው የሚያውቀው አይመስለኝም አይደለ? እኔም እንዳጋጣሚ ነው እንደዚህ የሚባል ነገር ስሰማ የጠየቅኩሽ። አዎ። ደስ ይላል። አንዳንድ ግን በዘፈንሽ ማለት ነው ለዚህ ጊዜ ወይ ደግሞ ለዚህ ሰው ለዚህ ማስታወሻ ብለሽ መዘፈኛቸው ዘፈኖች አሉ እስካሁን ካወጣሻቸው? አንዳንድ ሰው ከልጁ ጋር እያይዞ ከህይወቱ ጋር እያይዞ ወይ ከባለቤቱ ጋር ወይ እንደዚህ ከትዝታው ጋር እያይዞ ብዙ ሰው ያቆረኛል ዘፈኖችን። እንደዚህ አይነት ትዝታለሽ? አንድ ዘፈን ለልጄ አባት ዘፍኛለሁ እንጂ አሁን ዘፈኖች ስዘፍን ማለት ነው ግጥሙ በአጋጣሚ ባንተ ህይወት ውስጥ ያልፋል እንጂ ለከሌ ብዬ አልዘፍም። የትኛው ዘፈን ነበር? ወለላው የሚለው የባህል ዘፈን ጎጅ ማርቆስ የተሰራ ነው ማለት ነው። በጣም የሚያምር ዘፈን ነው። እሱ ያው እሱን ማስታወሽ ልል ነበርኩ ለልህ አበዛውታ አንተ ልጅ አባት ያው ዘፍኛለሁ ማለት ነው። ከዛ ውጪ ግን ዘፈኖቹ ምንድነው መሰለ ራሳቸው ይመጣሉ ማለት የሁሉንም ሰው ህይወት እንደሚዳስስ ሁሉ የኛንም ህይወት ይደስሳል ማለት ነው። ባንተ ውስጥ ሆኖ ያልፋል። ልጅሽ በዚህ አጋጣሚ እሱም ወደ ሙዚቃ የመሳብ ነገር አለው? ጊታሪስት ነው። ጊታር ቲክቶክ ላይ ጊታር ሲጫወት አይደል መሰለኝ። ስለዚህ ወደ ሙዚቃው እንግዲህ ከመረጠው መብቱ ነው። ስለዚህ ትምህርቱንም እያስተማርሽ ነው? 11ኛ ክፍል ነው። አዎ። የጊታሩንም ይማራል አለ። ግን ያው እንደ ቤተሰብ አሁን ለነገሩ የሙዚቃ ቤተሰብ ውስጥ ስላለ እሱም ድምጽ ሲሞክራል ጎበዝ፣ ድምጹም በጣም ጎበዝ ነው። ጎበዝ ኳስ ተጫዋች ነው። እንግዲህ አንዳንዴ የሆነ ብዙ ታለንት ይኖርህና የምትመርጠው በኋላ ነህ ራስህ። ስለዚህ ዋናው ይማር። ከዛ ሙዚቀኛነትንም ከፈለገው ጊታርም ከፈለገ ኳስም መጫወት ከፈለገ ሁሉም ምርጫ ነው። ነፃነት አድርገሽ ነው የሰጠሽ? እኔ ምክንያቱም ለምን መሰለ እኔ ሳድግ መስፈን ከፈለኩኝ የሚያዘፍነኝ አልነበረም እኔ ማለት ነው። ስለዚህ የኔን ስሜት አውቀዋለሁ እና ልጄ ላይ ማንጸባረቅ አልፈልግም። እኔ ግን የሰማሁ ለዞን ኮርድ እንዲይዝላት በዛ ዜማ እንድታጠነ ተባለ። እንዴ ይሰራል? አይ እንደሱ እኮ አሪፍ ነው። አሁን እንደ እናትም እንደ አባትም ብቻሽን ነሽ እያሳደግሽ ያለሽ ይመስለኛል። እናት ነው። ስለዚህ እናትም አባትም ነኝ። አዎ። እሺ፣ በጣም አሪፍ። እስቲ ጨዋታዎችን እንጫወት። እሺ። አጠራ ያለው ግን አጭር ምርስ። እሺ እሺ። አሁን ያንቺን አድናቂያት ነበር። አሁን እስቲ አንቺ በጣም የምታደንቂ ጥበብ ከዘፋኝ ነው? የጥበብ ሰው? የጥበብ ሰው? አዎ። ከዘፋኝ ሊሆን ይችላል፣ ፊልም ላይ ከሚሰራ ሰው እንደዚህ ሊሆን ይችላል። ኦኬ። ታምራት ደስታን ነው። በጣም ታደንቂዋለሽ? በጣም ድምጹ በጣም ብዙ ትዝታ ይዞ የሄደ ሰው ነው ታምራት። በጣም ይኸው የእሱም ልጅ ደርሷል አሁን። እንዴ! በጣም እንጂ። ሐኪሜ ነሽ መድኃኒቴ ፈዋሼ ነሽ እኔነቴ ሐኪሜ ነሽ መድኃኒቴን አዳም ብሞት አንቺ ነሽ አልከሄደም። በነገራችን ላይ የመጨረሻ ስራውን ባለፈው አህመድ ዲንቢን እንግዲህ አድርጌ ጋብዣው ነበር እና የመጨረሻው ስራ ሲሰራ እማኝ ነበርኩኝ። እኔም ታምራት ደስታ ባለበት እየሰራው ለልጄ ከልጄ ጋር ዘፍነዋለሁ ብሎ ድምጡ ሪከርድ እንዳደረገው ብሩክ ተቀባ ነበር ሪከርድ ያደረገው እንዚረ ስቱዲዮ እና ከልጄ ጋር ሰራዋለሁ ብሎ ሄዶ ቀጥ እስኪመለስ ነው ህይወት ያለፈው። እና በጣም ነው ታሚ ነፍሱን ይማረው።
እሺ የማትረሽው ህልም? ኦ ህልሜ ማረሳው ህልም ኤልዬ በህይወት ቢኖርልኝ ነበር። በቃ ሌላ ህልም የለኝም። ከህልምሽ አንዳንዱ ምልሽ ነው የምታስቢው? አዎ። አንዳንዴ አሁን ሰው የተለያየ ጊዜ ላይ ያለው እና ወደኋላ ተመልሰሽ መኖር ብቺ የትኛውን ጊዜ ትመርጫለሽ? የልጅነቴ ነው። እንዴት ነበር አስተዳደግ? በጣም እኔ መርካቶ ነው ተወልጄ ያደግኩት። እኔ አላውቅም ነበር። ስለዚህ እንግዲህ የመርካቶ ልጅ እንዴት ሊያድግ እንደሚችል አስበው። በነፃነት ነው የሚያድገው። ንግድ ምናምን? አይ አልሞከርኩም። ግን የት አካባቢ መርካቶ? አውቶቡስ ተራ ሲያደርስ መሀል ላይ ፋሲል ፋርማሲ፣ እዛ አካባቢ በጣም ብዙ የጥበብ ሰው አለ። ከፍ ሲባል እነ ቴዲ አፍሮ ኳስ ሜዳ አካባቢ፣ ጎሳዬ ተስፋዬ፣ አብዱኪያር፣ እነ ታደለ ሮባ፣ እሱ ባለው ይታይሽ፣ ብዙ ብዙ ሰው ትዝ ይለኛል። እዛ አካባቢ የወጡ ሰዎች ከነዛ ውስጥ አንዷ ነሽ ማለት ነው። እዚህ ምድር ላይ በጣም የምትወጁ ሰው አንድ ይከብሻል? በቃ አሁን እኔ የምወደው ሰው ሞቷል። ወንድሜ ኤልያስ ነው የምወደው። ማንንም ልወድ አልችልም። ገባ? አሁን አባቴ እናቴ ምናምን ትላለ ማለት በጣም የምትፈሪው ነገር ምንድን? በጣም የምፈራው ዱርዬ እፈራለሁ። ዱርዬ? ምን አይነት ዱርዬ? ስልክ መንትፎ የሚሄድ ሰው። ገጥሞሽ ያውቃል? አዎ ገጥሞኝ ያውቃል። እንዴት አጋጣሚ? ያው እያወራ ሲሄድ ነጥቆኝ ማለት ደርቄ ነው የምቀረው። እንደዚህ አይነት ሰው በጣም የምፈራው። ከአድናቂሽ እየተደረገልሽ ልዩ ነገር ምት ስጦታም ሊሆን ይችላል። ይሄኛው እንዳለው ነው። አሁን እኛ ላይ መጣችው አድናቂዋ እንዳለች ሆና ሌላ? አዎ። አይ ልዩ የተደረገልኝ ነገር እንኳን የለም፣ ግን ያው ፍቅሩ ራሱ ልዩ ነው። ይሁን ለየት ያለ ሽልማት ወይ እንደዚህ ማለት ነው። ከፍቅር በላይ ምን አለ? እሱ እንዳለ ሆኖ ብያለሁ። እሱ እንዳለ የለም። በጥቃቅም ነገር ከሆነ የለም፣ ፍቅር ነው። እስቲ ከመጣ እስቲ እናያለን። እነ ስጦታ ነገር ምናምን የለም። ፍቅራቸው ደስ ይላል በጣም። በቀን ሳትደውይለት በጣም ማቲው ሰው በቀን ቢያንስ አንድ የምትደውይለት ሰው ማለት ነው። ልጄ ነው። ከልጅሽ ጋር ያለሽ ቁርኝት ከፍተኛ? አዎ በጣም። እሺ፣ እቤትሽ የሰቀልሽው ፎቶ ወይ ማስታወሻ የማን? ኤልያስ ነው አለ አይደለ? አዎ፣ ቤቴ ብገባ ኤልያስ ነው ያለው በፎቶ ፍሬም። ማን ነው ይላሉ አንዳንድ ሰዎች ሲመጡ። አዎ ማን ነው ከተነግራቸው ምናምን ብለው ደግሞ የሚያዝ ነው አሉ። በጣም አሪፍ። ሙያ ከሙዚቃ ውጭ ምን ሙያ አለሽ? የቤት ሙያ አለሽ? የቤት ሙያ አለኝ። እሞካክራለሁ። ትሞካክሪያለሽ? በጣም የሚጣፍጥልሽ ምግብ ምንድን ነው? ቀይ ወጥ። እሱንማ እኔም እችላለሁ። አችለውማ። ዶሮስ? ዶሮ ጎበዝ ነኝ። ያው እዚህ ጋር አንድ ጊዜ ው ምን ነካ? እኛ እኮ ያው አዲስ አበባ ተወልደን ብናድግም ቤት ላይ እንደ ገጠር ልጅ ነው ያደግ ነው። ስለዚህ ዶሮ መስራት ግድ ነው ማለት ነው። በጣም አሪፍ። እሺ፣ በጣም የተደሰትሽበት ቀን? በጣም የተደሰትኩበት ቀን እናቴ አይኔን አሟት ነበርና ማለት አታይም ነበር ማለት ነው። ደም ፈሶባት ውስጡ ማለት ነው። እና የዛን ቀን ሚኒሊክ ሆስፒታል ተጠርጋ ምናምን አየው ስትለኝ የዛን ቀን ተደስቻለሁ። አይኗን አታይም ተው። አይኗን ሰርጀሪ ሰርታ? አዎ አይኗን ሰርጀሪ ተሰርታ እንደ አይኗን ማለት ነው። እንደ አዲስ መወለድ አይነት ስሜት ነው ያለው። በጣም ቤተሰቦችሽም ከኤልያስ ጋር ቀረብ ነበራቸዋ? ከአንቺ ውጭ እኮ? አዎ እናቴ። አዎ። እሺ፣ በዚሁ በተቃራኒ ደግሞ ያዘንሽበት ቀን ምትይስ? አሁንም ስሙን 30 ጊዜ ስጠራው እንዳልኩ እየጨነቀኝ ነው የምጠራው። የተከፋውበት ቀንም እሱን ያጣሁት ቀን ነው። ኤልዬን ያጣሁት ቀን በጣም ነው የተከፋሁት። እስካሁንም እንደተከፋው ነው። እንደው በአጋጣሚ እስቲ በጊዜያቶች፣ በወራት፣ በወቅቶች እንደው ተጸጽቻለሁ ይቅርታ ማለት የምፈልገው ሰው ብለሽ የምታስቢው ሰው አለ? ሰው አላስቀይምም አይባልም። እናቴ እናቴ ነው ሁሌ እንዳስከፋት ነው። እሷን ነው ማለት የምፈልገው በየቀኑ። እሷን የእናት አንጀት ለነገሩ አይዝም። አዎ ባይዝም አንዳንዴ ይከፋሉ።
ስለዚህ የኔን ጸባይ በመቻሏ ራሱ እኔ እናቴን በጣም ነው ማደንቃት። ትንሽ ኃይለኛ ነኝ እኔ አላላ። ሰላም ኢትዮጵያ።